እዚሁ የምናልፈው ደግሞ ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ለታደርሰን ፈቲሃ መሐመድ እዚህ ስቱዲዮ እየተበቀችን ትገኛለች። ፈቲሃ ከመረጃዎች ጋር መልካም ቆይታ ይሁንልሽ። አመሰግናለሁ። እንደምንላችኋል ተመልካቾች፣ ከሰዓቱ የቢዝነስ ዘገባችን ጋር አብራችሁን ቆዩ። ማህበረሰቡን በአትክልትና ፍራፍሬ ልማት ተጠቃሚ ለማድረግ እየሰራ መሆኑን በማዕከላዊ ጎንደር ዞን የጎንደር ዙሪያ ወረዳ ግብርና ጽሕፈት ቤት አስታወቀ። የማዕከላዊ ጎንደር ዞን ግብርና መምሪያ በበኩሉ በዘንድሮው የአረንጓዴ አሻራ መርሃ ግብር 1.4 ሚሊዮን የአትክልትና ፍራፍሬ ችግኞችን ለመትከል መዘጋጀቱን ገልጿል። ቃል ኪዳን ኃይሌ። በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ ሰንዳባ ቀበሌ ነዋሪ የሆኑት አርሶ አደር አየለ ጓሉ በአረንጓዴ አሻራ መርሃ ግብር አትክልትና ፍራፍሬን በማምረት ኑሮን መለወጥ እንደሚቻል፣ አትክልትና ፍራፍሬን ከሚያለሙ አርሶ አደሮች ጋር የልምድ ልውውጥ በማድረጋቸው ግንዛቤን አግኝተዋል። በኋላም አቮካዶን ማልማት መጀመራቸውን ይናገራሉ። አርሶ አደር አየለ በልማቱ ሙያዊ ምክሮችን እየተገበሩ በመስራታቸው በአጭር ጊዜ ውስጥም ምርት በማግኘት ተጠቃሚ ሆኛለሁ ይላሉ። በሶስት ዓመት ፍሬ አፈራ። በሶስተኛው አመት ወደ 18 ሺህ ብር ሸጥኩ ገበያ ላይ። በአራተኛው አመት አምና 30 ሺህ ብር ሽጫለሁ። እንግዲህ ከፍ እያለ ይሄዳል ተብሎ ነው የሚጠበቀው እንደ ባለሙያ። አሁን ደግሞ ለሚቀጥለው እንግዲህ የሚሸጠው አይታወቅም። ነሐሴ ፍልሰታ ላይ ማለት ነሐሴ አንድ ጀምረን እንለቅመን ይሸጣል። ገበያ በጣም ተፈላጊ ነው። እዛ ሳነድ ራሱ እዚህ እገዛለሁ። አምጡልን ሲል ደግሞ ለቅመን በካሳ እንወስድላቸዋለን፣ ይረከቡናል። የገበያ ችግር የለብንም። የጎንደር ዙሪያ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አለባቸው ምረት በአረንጓዴ አሻራ መርሃ ግብር በተለይም ኢኮኖሚያዊ ጠቀሜታ ባላቸው የፍራፍሬ ዛፎች መስጠት በተጀመረው ትኩረት ማህበረሰቡ ተጠቃሚ መሆን መጀመሩን ተናግረዋል። በመሆኑም በወረዳው በተለያዩ ቀበሌዎች አትክልትና ፍራፍሬ ልማት በትኩረት እየተሰራ መሆኑን ገልጸዋል። ኢኮኖሚያዊ ጠቀሜታ ያላቸውን ችግኞች በማምረት በኩል በወረዳችን ከ30 ሺህ በላይ የአቮካዶ ችግኞችን አምርተናል። አሁን በዚህ ሰዓት ከ3500 በላይ የማንጎ ችግኞችን አምርተናል። እዚሁ ጋር ተያይዞም ከ30 ሺህ በላይ የቡና ተክል አምርተናል። እነዚህን ኢኮኖሚያዊ ጠቀሜታ ያላቸውን ችግኞች ወደ አርሶ አደሩ በማድረስና በተለይ ደግሞ በክላስተር በማደራጀት ስራዎች እየተሰሩ ነው ያሉ ኃላፊው፣ በወረዳው በሚገኙ 40 የገጠር ቀበሌዎች 105 ገደማ ተፋሰሶች መኖራቸው ምርትን ከፍ እንደሚያደርግ አንስተው በሁሉም ቀበሌዎች የሚገኙ አርሶ አደሮች አትክልትና ፍራፍሬን እንዲያመርቱ ለማድረግ እየተሰራ ነው ብለዋል። በመሆኑም ከ45 ሄክታር በላይ የሚሆን ማሳን በኩታ ገጠም ለማልማት መታቀዱንም ገልጸዋል። የጎንደር ዙሪያ ወረዳ ዋና አስተዳዳሪ አቶ ነጋ ብርሃኑ በ2015 የአረንጓዴ አሻራ መርሃ ግብር ከሌላው ጊዜ በተለየ አትክልትና ፍራፍሬ በይበልጥ ይለማል ብለዋል። ወረዳው ፍራፍሬን ለማልማት ምቹ መሆኑን የተናገሩት ዋና አስተዳዳሪው ማህበረሰቡን በአትክልትና ፍራፍሬ ተጠቃሚ ለማድረግ እየተሰራ መሆኑን ተናግረዋል። ባለፉት በደን ልማት ነው። ዘንድሮ ግን አቮካዶ ላይ በንቅናቄ በዞን ተመርጧል። እንደ ወረዳ መትከል ብቻ ሳይሆን እንዲጸድቅም እየሰራ ነው። ከደን ወጥተን አሁን ወደ አትክልትና ፍራፍሬ ኢኮኖሚያዊ ጠቀሜታ ወዳላቸው ስራ እየተሸጋገርን በመሆኑ አንዱ ከባለፈው ዓመት የተሻለ ስራ ነው ያለን። ማህበረሰቡ እጅግ ይህን ተግባር የፈለገውና ባጠረ ጊዜም ወደ ብዙ ቀበሌዎች የምናሰፋው ተግባር እንደሆነ ለማንሳት እወዳለሁ። የማዕከላዊ ጎንደር ዞን ግብርና መምሪያ ምክትል ኃላፊ አቶ አቤ አስፋው በዞኑ አትክልትና ፍራፍሬን በማምረት የአርሶ አደሮችን ኢኮኖሚያዊ ተጠቃሚነት ከፍ ለማድረግ የልምድ ልውውጥን ጨምሮ የግንዛቤ ፈጠራ መሰራቱን ተናግረዋል። በዞኑ በተለይም የቡናና የአቮካዶ ምርቶችን እያለማን ነውም ብለዋል። ፍራፍሬ ተክላ ለማካሄድ 1.4 ሚሊዮን የተለያዩ የፍራፍሬ ችግኝ የተፈላበት ሁኔታ ነው ያለ። ቡና ላይ በስፋት ስራ እየተሰራ ያለበትና ወደ ገበያም ማውጣት የተጀመረበት ሁኔታ ነው ያለ። ከአቮካዶ አኳያ ጎንደር ዙሪያ ፍራፍሬ መሸጥ የጀመሩና መጠቀም የጀመሩ አርሶ አደሮች አሉ። ይህን ለማስፋት ሰፋፊ ችግኝ ጣቢያዎችን መመስረት የተጀመረበት ሁኔታ ነው ያለ። ማዕከላዊ ጎንደር ዞን ፍራፍሬን ለማልማት ምቹ መሆኑን የገለጹት አቶ አቤ ከአርሶ አደሮቹ በተጨማሪ ኢንቨስተሮች በዞኑ አትክልትና ፍራፍሬን ቢያለሙ አዋጭ ስለመሆኑም ገልጸዋል። የአምራች ኢንዱስትሪ ዘርፍ ዘላቂ የስራ እድል በመፍጠር ለሀገሪቱ ኢኮኖሚያዊ እድገት እያበረከተ ያለውን አስተዋጽኦ ለማሳደግ እየሰራ መሆኑን የኢትዮጵያ ኢንተርፕራይዝ ልማት ገለጸ። መካከለኛና አነስተኛ ኢንተርፕራይዞች በየዓመቱ የስራ አጥ ቁጥርን በመቀነስ የሀገሪቱን የኢኮኖሚና የምርት መጠንን በማሳደግ ረገድ የላቀ አስተዋጽኦ እያበረከቱ መሆኑንም ተጠቁሟል። ለኢዜአ ዘገባ በቀለ ተሾመ።
የኢትዮጵያ ኢንተርፕራይዝ ልማት ምክትል ዋና ዳይሬክተር አቶ አብዱል ፈታህ የሱፍ እንደገለጹት አነስተኛና መካከለኛ ኢንተርፕራይዞች አዲስ የሥራ ዕድል በመፍጠርና በሀገሪቱ ኢኮኖሚ ውስጥ ተሳትፎ በማድረግ ሰፊ አስተዋጽኦ እያበረከቱ ነው። ኢንተርፕራይዞቹ በሀገር ውስጥ ምርትና ምርታማነትን እንዲጨምር ከማድረግ ባለፈ ከውጭ የሚገቡ ምርቶች በሀገር ውስጥ ምርት እንዲተካ ትልቅ ሚና እየተጫወቱ መሆኑን ተናግረዋል። ለአብነትም በተጠናቀቀው በጀት ዓመት በአነስተኛና መካከለኛ ኢንተርፕራይዞች ወደ ውጭ ከተላከ ምርት ከ37 ሚሊዮን ዶላር በላይ ገቢ መገኘቱንም ገልጸዋል። የሀገራችንን የውጭ ምንዛሪ በማዳን እና የውጭ ምንዛሪ ግኝትን በማስገኘት ረገድ በራሱ ትልቅ አስተዋጽኦ አላቸው። በዚህ ዓመት ከ37 ሚሊዮን ዶላር በላይ የውጭ ምንዛሪ በአነስተኛና መካከለኛ ኢንተርፕራይዝ ምርቶችን ኤክስፖርት በማድረግ ማግኘት የተቻለበት ነው። ይሄ ለሀገራችን ትልቅ አስተዋጽኦ አለው። ከውጭ የሚመጡ ምርቶችን ወደ 428 ሚሊዮን ዶላር የሚያወጡ ምርቶችን በሀገራችን ማምረት ችለናል። ያንን ዶላር ማዳን ችለናል። መንግስትም የአገር ውስጥ አምራቾችን ለማበረታታት የሚያስችል የተለያዩ ኢንሴንቲቮች አሉ። አንዳንድ በሀገር ውስጥ የሚመረቱ ምርቶችን ኤልሲ እንዳይከፈት በማድረግ በሀገር ውስጥ እንዲመረቱ የማበረታታት ስራዎች እየተሰሩ በመሆኑ ለሀገራችን ኢንዱስትሪ፣ ለሀገራችን ኢንተርፕራይዞች ትልቅ አስተዋጽኦ እያበረከተ ነው ብሎ መውሰድ ይቻላል። መካከለኛና አነስተኛ ኢንተርፕራይዞቹ በየአመቱ የስራ አጥ ቁጥርን በመቀነስ የሀገሪቱን የኢኮኖሚና የምርት መጠን በማሳደግ ረገድ የላቀ አስተዋጽኦ እያበረከቱ መሆኑንም ጠቁመዋል። በአዲሱ የ2016 በጀት ዓመት በዘርፉ 200 ሺህ ለሚደርሱ ዜጎች የሥራ ዕድል ለመፍጠር እየተሰራ ሲሆን ለቅዱ ስኬታማነት የሁሉም ባለድርሻ አካላት አስተዋጽኦ እንደሚያስፈልግ ማብራርተዋል። በተለይም በኢትዮጵያ ታምርት ንቅናቄ የተፈጠረው አሰራርን በመጠቀም ኢንተርፕራይዞቹ የተሻለ ውጤት ሊያመጡ የሚችሉበትን መንገድ ለመፍጠር እየተሰራ መሆኑን የገለጹት በአገር ውስጥ አቅም የምርቶቻችንን ማሟላት የምንችልበት እድል መፍጠር የምንችለው አምራች ኢንዱስትሪውን ስንደግፍ ነው። አምራች ኢንዱስትሪው ደግሞ በአንድ አካል ብቻ የሚደገፍ አይደለም። የተለያዩ ባለድርሻ አካላት አሉ። እነዚህ የባለድርሻ አካላት በኢትዮጵያ ታምርት የተፈጠረ የቅንጅት የጋራ የተለያዩ መድረኮች ፕላትፎርም ተፈጥሯል። እሱን ፕላትፎርም መሰረት በማድረግ ሁሉም ባለድርሻ አካላት አስፈላጊውን ሚናቸውን መወጣት ከቻሉ ዘርፉ ከጊዜ ወደ ጊዜ በከፍተኛ ውጤት ማስመዝገብ ይቻልበት በአገራችን አጠቃላይ ምርት እድገትም ከፍተኛ ድርሻ ሊኖረው የሚችልበትን እድል መፍጠር ይቻላል። ሁሉም ባለድርሻ አካላት የማኑፋክቸሪንግ ዘርፉን ውጤታማ እንዲሆን ከፍተኛ ርብርብ ሊያደርግ ይገባል። የአማሄ ማኑፋክቸሪንግ መስራችና ስራ አስኪያጅ አቶ ዮሐንስ አየለም በ2006 ዓ.ም በ2 ሚሊዮን ካፒታልና በአንድ ሰው ስራውን በጀመሩት አነስተኛ ኢንተርፕራይዝ በ2015 ዓ.ም የ20 ሚሊዮን ብር ካፒታል ላይ ለመድረስ እንዳስቻላቸው ይናገራሉ። ለዚህም በመንግስት የተመቻቸላቸው የብድር አገልግሎትና የማሽኖች ግዥ ትልቅ ድጋፍ እንዳደረገላቸው ይናገራሉ። በተለይም በኢትዮጵያ ታምርት የተፈጠረላቸው የገበያ ትስስር፣ የሚያቀርቧቸው የኤሌክትሪክ ምጣድ፣ ምድጃና የኤሌክትሪክ ሽቦ ምርቶች ተፈላጊነት ይበልጥ እንዲጨምር ማስቻሉን አመላክተዋል። ብዙ ሰው ግንዛቤ ይፈልጋል። ኢትዮጵያ ታምርት ደግሞ ተጠቃሚውንም አምራቹንም የሚያበረታታ ነገር ነው። ምን አለ የሀገር ውስጥ ምርት የሚለው ነገር ሰው ወደ ውስጡ እንዲያውቅ እንዲያ የሚያደርግበት ሁኔታ ነው። አምራቹም ደግሞ የሚያመርተው ምርት ተጠቃሚው ባወቀለት ቁጥር የበለጠ ለማምረት ይነሳሳል ማለት ነው። በዝቅተኛ የልብስ ስፌት ስራ ወደ ማኑፋክቸሪንግ ኢንዱስትሪ የገቡት የልደት ጋርመንት ባለቤት አቶ ሲሳይ ዲቲ ደግሞ መንግስት ባመቻቸው የቀረጥ ነጻና ሌሎች እድሎች በመጠቀም ስራቸውን እንዳስፋፉት ይገልጻሉ። በዋናነት ኢትዮጵያ ታምርት ንቅናቄም በተፈጠረው እድል ምርቶቹን ለማስተዋወቅ በመቻሉም የጨርቃጨርቅ ውጤቶች ከአዲስ አበባ አልፎም በክልልም ተፈላጊነት እንዲጨምር አስችሏል ነው ያሉት። ኢትዮጵያ ታምርት ላይ በተጀመረው እንትን ፕሮሞሽን ማለት እቃችን ታውቋል በደንብ ክፍለ ሀገሩም እየተወተወለ ነው። ጥሩ ነው እንትናቸው ተፈላጊነቱ እየጨመረ መጥቷል። አቅርበናል፣ ብዙ እንግዶች አስተናግደናል እና ጥሩ ነበር። የገበያ ትስስር ፈጥረናል። በቀጣይም ተጨማሪ የማምረቻ ቦታና የጥሬ እቃ አቅርቦት ቢመቻች በማኑፋክቸሪንግ ኢንዱስትሪው ሰፊ ተሳትፎ በማድረግ የሰው ኃይል ቁጥሩን በእጥፍ ለማሳደግ እቅድም እንዳላቸው ተናግረዋል። ወደ ውጭ የቢዝነስ ዘገባችን ስናልፍ በህንድ የሩዝ ምርት ወደ ውጭ እንዳይላክ የተጣለው እገዳ በዓለም የሩዝ እጥረት የዋጋ